هللويا انت سو هوي بوهي مدرسون سمتحال وي بوهي جيتاچن مدانيتاچن يسوس كريستوس برهانه ملكوتون سلطانه منغستون لعالم يگلطبت تلك بالنو زاريم يگزابير اداينتون طباقينتون باتقالا ياباتنت فقرون يمنايبت بوتا ميقيدونيا እንኳን ለ2015 የደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ ምን ገኘው በመቄዶንያ ግቢ ውስጥ ነው። ሴት አርቲስቶቻችን ቡና ያፈሉ ነው። ወንዶቹም እንደዚሁ ይመጣሉ። ስለዚህ እዚህ ግቢ ውስጥ ያሉ አባቶችን እናቶችን ኑ ቡና ጠጡ ልንል ተገኝተናል። የእግዚአብሔር እጆች በድንቅ አገልግሎት በሰስተ ልጁ በክብር ዶክተር ቢኒያም አማካኝነት ሁሌም ድንቅ ሲያደርግ የምናይበት የተወደደ ስፍራ። እንደምን አረፈዳችሁ? ሰላም አላችሁ ወይ? ዛሬ ቡና ተጣጣችኋል? ቡና ጠጡ። ዛሬ በዚህ ኢትዮጵያዊነት ከፍ ብሎ ፍቅር ነክሶ በሚገኝበት ቦታ አብረን ታላቁን የመገለጥ የፍቅርና የአንድነት ባልና ከብራለን። ተከተሉኝ። ጋሽ መትኩ ኑ ቡና ጠጡ። ቡሄን ለመቄዶንያ በዚህ በመተመለከቱት ግቢ ውስጥ ከ7500 በላይ አረጋውያን እንዲሁም የአይምሮ ህሙማኖች ይገኛሉ። እንግዲህ እኛም ከነሱ ጋር ባልን ለማክበር ወደናል። አሁን አርቲስቶቻችን እየጠበቁን ነው። ሙሉውን ለማዘጋጀት ውድድር አላችሁ። ይችሉ ይሆን? አብረን ምን መለከት ይሆናል? አብራችሁን ቆዩ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንግዲህ እንደተመለከታችሁት ወንድ አርቲስቶቻችን ሆያው እየጨፍሯል። ሴቶቹም እኛም ሙልሙል እንጋግራለን አረ እንደውም እንወዳደራለን ብለው እዚህ ተገኝቷል። እኔ በበኩሌ የሚችሉ አይመስለኝም መምህር። አዎ አንዴ ደግማታለሁ። ሙልሙል ለመጋገር ምን ምን የሚያስፈልግ ይመስልሻል? የስንዴ ዱቄት፣ ጥቁር አዝሙድ፣ እርሾ አንድ ላይ ይቦካና ኩፍ ሲል በእጃችን ቅርጽ ያረግን በኮባ ጠቅለለን እንጋግራለን ማለት ነው። ልክ አይደለም ልክ አይደለም። አንሽ ማማ አንሽ ቀመማ ቀመሙ ዘይቱ ጫው ምናምን አያቴ ብታየው ምን ትላለች? የተለያየ የቀሩ ነገሮች አሉ። ለምሳሌ በአንዳንድ ባህል ዘንድ አብሽ ነገርም ይደረጋል። ቁንዶ በርበሬ አይደረግም። ሰፋት በል አይደረግም ነው ያልኩት እኔ። ጥቁር ቅመም ይደረጋል፣ ነጭ ቅመም ይደረጋል፣ ዘይት ይደረጋል፣ ጨው ይደረጋል አይደል? በመካከላችን ከኔም የተሻለ በደንብ ውቀት ያለው መምህር አጠገባችን ይገኛሉ። እንግዲህ አንተ ልበል አንቱ ልበል ያው አንተ ይያልክ እንድትቀጥይ ፈቅጃለሁ ማለት ነው። መምህር ጥያቄ እስኪ እነዚህ ነገስቶች በደንብ ኮንፊደንስ ያላቸው ነው ይመስሉ ሲታዩ እኔ አቃለው ውስጥ ምንም አይችልም። ከሷ ጀምርልኝና አንዱ ጥያቄ ጠይቅልኝ። እሺ በቅድሚያ ይሄን ጊዜ ለሰጠን ለእግዚአብሔር ስሙ የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ። አሁን ውድድር አይደለም። ኢትዮጵያዊ ሆኖ ሙያ ይጠፋዋል ብዬ ማስብ ሰውም አይደለሁም። ሁሉም እህቶቻችን በዚህ አደጉ ናቸውና በዚህ ይታማሉ ብዬ አላስብም። ያው በኋላ የሚያሳዩን ሆኖ ማለት ነው። ነገር ግን ስለባሉ በተለይ ደግሞ ሃይማኖታዊ ዳራውን ለህዝብ ማሳወቅ ነው እና ያዛችሁት አላማ እሱን በተመለከተ አንዳንድ ነገር እንድትሉን። ሙልሙል በተለየ ጊዜ ከዚህ ውጪ ሲጋገር ታውቃላችሁ? አይ ከቡሄ ውጪ ሙልሙል ሲጋገር አይተን አናውቅም። ስናድግም ልጆች ቤታችን መጥተው ጨፍረው እናቶቻችን በፍቅር ጋግረው ለማያውቁት ልጆች የሰፈር ልጆችም ቢሆኑ ለማያውቋቸውም ለሚያውቋቸውም የሰፈር ልጆች እንደ ስጦታ በፍቅር ነው የሚሰጧቸው። በዛ ሰዓት ነው እንጂ የምናውቀው። ከዛ በተለየ መልኩ ወይ ጊዜ ላይ ሲጋገር አናውቅም። እኔ አላውቅም። እንደምታውቁት በኢትዮጵያ በዓላት ሲከበሩ እንዲሁ ዝም ብሎ ደስ ስላለን የምናከብረው በዓል የለም። እያንዳንዱ ነገር ትርጉም፣ ስያሜ ሁሉም ነገር ተሰጥቶታል። እናንተ ዛሬ የምታከብሩት በዓል ጋ እናንተ ሴቶች የምትሰሩት ሙልሙል አለ፣ ሌሎች ባልትናዎች እንዳሉ ሆኖ ማለት ነው። ወንዶች ደግሞ እንዲሁ የተለያየ ነገር ይከውናሉ። እናንተ የምትሰሩት የሙልሙል ስርዓቱ እንዴት መጣ? ለምንድን ነው በተለየ መንገድ ከዚህ በዓል ውጭ አናውቀውም
ብላችኋል ሙልሙልን ስለዚህ ለምንድን ነው በተለየ መንገድ ዛሬ የሚከበረው ይሄ ተሰርቶ የምትቀበሉት ለምንድን ነው የሚለው እንድትመልሱልኝ ምን አልባትም እንግዲህ ወላጆቻችን ሲነግሩን ካሳደጉን ከሃይማኖታዊ ማስተምሮት ነውና ከተሳሳትኩት አርመኛለህ እንግዲህ ቅድስት ቤተክርስቲያናችን በተለያየ መልኩ የተለያየ አስተምሮቶችን ለኛ ተሰጣለችና አንደኛው በዶግማ ቀኖናና ሶስተኛው ትውፊት ነው ስለዚህ ይሄንን ተምሳሌቱን ወይም ደግሞ በመጽሐፍ ቅዱስ ውስጥ ያለውን ይሄንን ተምሳሌት አድርገን አሁን ላይኛ እናደርገው የክብረ በዓሉ ስነ ስርዓት ላይ ሃይማኖታዊም ነው ባህላዊም አድርገናል ባህልም ተኮር ነው ቡሄና በባህልም ውስጥ ምን ማማርበት ብዙ ነገር አለና የሙልሙል ዝግጅቱ ቀድም እንዳለችው እሷም በታቦር ተራራ ላይ በተገለጸበት ወቅት በወቅቱ የነበሩት እረኞች ብርሃንን ተመልክተው ሄደው እለቱ መጨለሙን ሳያቁ በቆዩበት በዘገዩበት ሰዓት ወላጆቻቸው ባንድ እጃቸው እንደተባለው ብርሃንን ይዘው ባንድ እጃቸው ደግሞ ሚበሉት ልጆቻቸውን ይዘው ነው የወጡትና ምናልባትም እዚህ ጋኔ ቀድምም ትንሽ ስናወራበት ነበርና ድንገት ይያወራን በጣም የተሰማችኝ አንዲት ስሜት ነበረች ባሁን ጊዜ ልጆቻችን ቢጠፉ የእውነት ምን ሊበሉ ይችላሉ ብለን ምግቡን ይዘን ነው ወይም እንሄደው ልጆቻቸው ጠፉ እንኳን ቢባል የእውነት ጠፍተው እንደማይጠፉ በልባቸው እምነት ነበረ እና ምግብን ይዘው ሲሄዱ እንደሚያገኙአቸው ያውቁ ነበረ ቆም ብዬ ሳስበው እምነታቸውንም ምረዳበት ነውና ሃይማኖታዊ አስተምሮቱ ባለፈ አሁን ላይ ባህል አድርገ ነው ማህበራዊ ትስስራችንን በተለያዩ ክብረ በዓላት ላይ አድርገን እናሳልፈዋለን እንጂ ሙልሙሉ ተምሳሌቱ ለተራቡት እረኞች እነኛ ወጥተው ለዘገዩት እረኞች ምግብ ይሆናቸው ዘንድ ነው ነው እኔ የምማቀው ቃለ ህይወት ያሰማልን ከማጨብጨባችን ቃለ ህይወት ያሰማልን አሜን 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 እውነት ነው ምንጨምርበት ነገር አይኖርም አነሳችሁ ሐሳብ ጥልቅ ነው አስተውላችሁት ከሆነ ስለመደገፍ ስለመታመን ስለማመን ነው ያወራችሁና እውነት ስንቶቻችን የወጡ ልጆቻችን በእግዚአብሔር ጥበቃ ውስጥ ናቸውና አሁን የቀሩት አንዳሽ ነገር ቢኖር ነው ስለዚህ የሚያስፈልጋቸው ምግብ ብቻ ነው ከሚል ስጋት ነፃ ሆነን እንሄዳለን ነው በተለይ በዚህ ወቅት ለታዘጋጁት ያለው ጭስ ስለዚህ ይሄን ሐሳብ ነው የምናይበት ይሄ ጥልቁ ሃይማኖታዊ ማስተምሮ ጭምር ነው የሰው ልጅ መደገፍ ያለበት ማመን ያለበት በጠባቂዎች ሳይሆን በሚጠብቀን በእግዚአብሔር መሆኑን በተለይ በወቅቱ የነበሩ ሰዎች አስተምረውን አልፈዋል ብዙ ጊዜ አይገለጥም አይነገርም ስለዚህ ልጆቻቸውን ፈልገው ሲሄዱ የሰጉት ነገር የለም እንዳይረባቸው ብቻ እንጂ እና አሁንም በድጋሚ ቃለ ህይወት ያሰማልን ስለሙልሙሉና መሰል ተያያዥ ነገሮችን አሁን ደግሞ አስሜላስ አይ ቆንጆ አርጋኩ ገልጸዋለች ታችንና ደሞ ሌላ አባቶቻችን የሚሉት ምንድነው ስድስት ሙልሙል ነው የሚጋገረው የሚባል ተምሳሌት አለ የሐዋርያቶቹ ቁጥር ነውና ከዛ ደሞ ገለጠ መለጠ የሚባል ነገር አለ መላጣ ነገር ነው ሙልሙልና ምንድነው ምን ለመግለጽ ነው ከቡሄ በኋላ ይገለጣል መስከረም ብርሃን ይመጣል ይሄንንም ተምሳሌት በማረግ ነው ግን ይበልጥ ስለገለጸችው አላበላሽባትም እሺ ያው እነት ነው ከቡሄ በኋላ የለም ክረምት ይባላል አይደል? አዎ እንደዛ እንደማለት ቡሄ ካለፈ የለም ክረምት ቡሄ ካለፈ የለም ክረምት ዶሮ ከጮኸ የለም ያው ብርሃን ከማለት ባውቀው ወይ ጉድ ትንሽ አግዛለሁ ብዬ በገባ እሺ ማቀውን በደብረ ታቦር በቅዱሱ ተራራ ላይ ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረውት የነበሩ ከሐዋርያትም ከነቢያትም እነማን ነበሩ? ከነቢያቶቹ ነው ወይስ ከሐዋርያቶቹ? ሁሉንም መጥቼውን መልሽና ሌሎች አቅዙሻል። እሺ ሌላውን ትቀበሉኛላችሁ ግን ከሐዋርያቶቹ ጴጥሮስ አለ።
እንዳል መልሽ እንዳልጨርስባቸው ይመለስ ልቆጥ እሺ ከነቢያት ደግሞ አንድ ሙሴ አለ ከብሉ ኪዳን ሌሎችን በሚያገዛ አቤት ከነቢያቶቹ ነብዩ ኤልያስ አለ አሃ ከዛ ከሐዋርያቶች ጴጥሮስ አለ ያዕቆብ አለ የሚቀር አለ ግን አንድ ነገር ልንገራችሁ ቀድም ባለሙያነን ምናምን ስትሉ የነበረው አሁን ከኔ ጋር ተቀምጣችሁ እሱን እየመሰከራችሁ ይመስላል እኔ ያለቀስኩ ነው እጭሳ ስለዚህ ቶሎ ወደ ሙልሙል መጋገራችሁ ሰዓታችሁም እንዳያልቅ እንድንሄድ ልንገራችሁ በቦታው የነበሩ ከነቢያት ሊቀ ነቢያት ሙሴ ነበረ እንዲሁም ደግሞ ሊቀ ነቢያት ሙሴ ከሙታን ከመቃብር ተነስተው እንደመጣ ሁላችንም እናውቃለን ከዛ በተጨማሪ ነብዩ ኤልያስ ከብሔረ ሕያዋን ተገኝቷል ከሰባ ዓለም እኛ ከምንኖርበት ከኢየሱስ ክርስቶስ ጋራ ካደረበት ይያደሩ ከዋለበት ይውሉ የነበሩ ጴጥሮስ ያዕቆብና ዮሐንስ እንዲሁ በቦታው ተገኝቷል እናስተውል ዮሐንስን ያዕቆብን ጴጥሮስን ይዞ ሲሄድ ነገር በሶስት ይጻናልን ላልን አይደል በቦታው የተከወነ ታላቅ ክዋን ያለ ይሄንን ይመስክሩልን ዘንድ አልቻለ እነዚህን ሐዋርያት እናገኛለን ከሙታንም ሙሴ የመጣበት ታሪክ አለ ደግሞ ኤልያስ ከብሔረ ሕያዋን የመጡበት ታሪክ አለ እሱ በሰፊው የምንተርከው ይሆንና ግን በዛ ቦታ የሆነው የታየው የተገለጠው እውነት ምንድነው የምትመስክሩት ይሄን እናንተ ለሚታደመው ሰው የምታስተላልፉለት ነገር ምንድነው ይሄንት ነገሩ ይላል ብርሃነ መለኮትን የገለጠበት ቀን ነው አይደል እሺ ሰላም እሱ እንዲያስተምረን እየጓጓ ነውና እኔ መማር ነው የምፈልገው ታው የተሳሳተ መረጃ እንዳንሳ አንተው ቀጥልልኝ ልክ ነው ቀድም እንደነገርኳችሁ በእናንተ መድረክ ላይ ነው ያለሁትና ያው ይቆራረጣል ድምጼ በዚህ እለት ትልቅ ሚስጥር ተገልጧል አብ በደመና ስለ ልጁ መስክሯል ምስክርነት ቀድሞ ከነበሩ አባቶች በሰማያዊ አባቱ በአብ የተመሰከረበት ከዛ ደግሞ ከምድራውያን በሐዋርያት ያየነው እውነት ይሄን ያረጋግጥልናል ትልቁ ነገር ምስክርነት ያገኘንበት ነው ምን አይነት ምስክርነት እሱን ስሙት ተብሎ የተነገረለት ሐዋርያት ችለው መቆም ያልቻሉ አብረው ይበሉ ይጠጡ በነበረ ከዛ በተለየ ሁኔታ ያዩት ብርሃነ መለኮቱን ስልጣነ መንግስቱን ለዓለም ሁሉ ገልጦ ያሳየበት እለት ስለሆነ እናከብራለን ጥሩ መልሳችሁታል ለማብራራት ስላልፈለጋችሁ ለማስተማር ስላልፈለጋችሁ ይመስላል እኔ ግን አሁን ደብረታቦር ቡሄ ሲባል ሆያው እየጨፈራ አለና ከኛ መሐከል ሆያው እየጨፈረ ሰው እንዳለ መረጃው አለኝ የጨፈረች ሴት አለች ከኛ መሐከል አለች ራሷን ትግለጥ ራስሽን ግለጪ እኔ ነኝ የጨፈርኩት አብዛኛው እኛ ሰፈር ያሉ ባርግ ሴቶችም አባዮችም ጨፈር ያለው ግን በቃ ቡሄንም አባዮችን በጣም ነው ሞዳቸው ባላቶቹንና አንድ ሁለት ቦታ ሲጨፍር አንቺ ሴት አይደለሽ አንቺ ባህል አይደለም እናም ብለው አባረው ይነበረ እንደዚህ እንደ አምና ማለት ነው ከዛ በሚቀጥለው አመት ጸጉሬን ተላጭቼ ነው የተዘጋጀሁት ቡሄን ለመጨፈር በእውነት እኔ አላምን መስማት ፈልጋለሁ ስለዚህ ግጥሙን ትበላለህ እላለሁ እሺ ምንም ችግር የለም ሆያ ሆዬ ሆያ ሆዬ ሆያ ሆዬ እንዴ የየ ሰቃችኝ ሙሉ ለመጋገር
كلهم وسطو دمو سميت ينوروال غفتو هيوطا سلازي ماهبرساباچن يدرو بهالاچن بروموت بيادرك لمثاله هي زغجت تلك مينا نيال كلهم بيبيتو كونهتكو نو ينيم لج بيوطا يلالنا كلاتچنم اندزي عينت حساب بينورن بغارا نارغوالن بيتي كريستيان يمتاستمربت سرااتوا بزو نو استاولو عند مثالي مسلال حصاناتو
የሐዋርያት ምሳሌ ናቸው። በሚገባቸው በሚያውቁት በግጥም በመዝሙር በየቤቱ ይሄዱ ይመስክራሉ። አሁን ያደረግን ያለነው ምን ከለክላቸው ከሆነ አትመስክር ነው። የተደረገልን ነገር የሚመስክሩበት አንዱ መንገድ ነው። ይሄንን መረዳት ያስፈልጋል ማለት ነው። በዓላት የሚከበሩት እንዲሁ ደስ ስለሚል ብቻ አይደለም። በየጊዜው የምናስተላልፈው የምናስታውሰው አንዳች ሆነ የምናስተምረው ነገር አለ። ስለዚህ በዚህ ጊዜ ህፃናት በየቤታችን ሲመጡ በፍቅር የምንቀበላቸው የሚሰብኩልንን የምስራች ለመስማት ጭምር ነው እንጂ ስለሙልሙል ስለሌላም ብቻ አይደለም። የሚናገሩት ያ ወንጌል ቀላል የሚባል አይደለም። ማንንም ፈልጎ ሊያገኘው የማይችለውን ወንጌል በሚጥም በመላእክት ዜማ ያመጡልናል ደጃችን ድረስ። ይሄንን አሁን እየቀጠለ ያለ ትውልድ እንዲቀበለው ለማድረግ ነው። ስለዚህ አንዱ የማስተማሪያ መንገድ ነው። ህፃናት ከልጅነታቸው ማስተማር የሚጀምሩት ሁላችንም በህይወታችን ማስተማር የምንጀምረው ከልጅነታችን ነው ማለት ነው። ስለ ጊዜ መለወጥ ሴቶች አባዮች ሲጨፍሩ ያስተማሩ ነው። ህፃናት ቡሄ ሲጨፍሩ ወጣቶች እንዲህ አይነት ነገሮችን ሲያስተላልፉ ምን ያደረጉ ነው ያስተማሩ ነው ማለት ነው። ማስተማር መመስከር ደግሞ የሁሉም ሰው ግዴታው ነው። ስለምናውቀው ነገር ካልመሰከርን ማናስተምረው ምናምን የሚል ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ አንደኛውና ትልቁ ሐሳብ ይወጡ ለጭፈራ ይወጡ የናንተ ጓደኞች ወንዶች ዛሬ እየጨፈሩ ነው ወጥተዋል። ይወጡት ምስክርነት ነው። ስለተገለጠው ብርሃን እየመሰከሩ ነው ማለት ነው። የሐዋርያት ምሳሌ ናቸው። የሚመሰክሩት ያ ቃል ሽልማት ያሰጣል። ወደ እናንተ ሲመለሱ አሁን የምትጋግሩትን ሙልሙል ያገኛሉ ማለት ነው። ስለዚህ በዚህ አረዳድ በዓሉን እናከብረዋለን። ዛሬ የምናከብረው መቄዶንያ ግቢ ነው ያለ ነው እና ይሄ ደግሞ የበዓሉ አንድ አካል ነው። መተሳሰብ፣ ለሌላቸው ማገዝ፣ እንደውም ከኛ ይልቅ ከሌሎች ጋር እናሳልፈው ማለት አንዱ የሃይማኖቱም ይሁን ባህሉ የሚያስተምረን ይሄን ነው። ኢትዮጵያዊነትም የሚነግረን ይሄን ነው። ስለዚህ ዛሬ እዚህ ቦታ ነው ያለ ነው። እዚህ ብዙ እናቶች፣ አባቶች፣ አረጋውያን አሉ፣ ይመርቁናል። እንግዲህ ተመልካቾቻችን፣ አሁን ሴት አርቲስቶቻችን ሙልሙል ጋገራቸውን ሊጀምሩ ነው፣ ውድድራቸውን ማለት ነው። አሁን ደግሞ የወንድ አርቲስቶቻችንን ጭፈራ ተመልክተን እንመለሳለን። መተናል ባመቱ እንደምን ሰነበቱ። ሃሌሉያ አንተ ሰው ወይ ይሄ መድረሱን ሰምተሃል ወይ? ድምፅህን ሰማና በብሩ ደመና የቡሄው ብርሃን ለእኛው በራልን። ሃሌሉያ
عمت عمت يا درساتشو بجمنا عمت ከእግዚአብሔር ጋራ ትልቅ በረከት ረድኤት ለኛ ተርፎናል እና መሰግናለን በጣም እግዚአብሔር ክብር ይስጥልን ጤናችሁን ይስጥልን አሜን ለድንግል ማርያም አስራተ ወንሽ ጻርካን ቅዱሳን ለመጥበሽ በረከተ ቡሄ ለለብሽ ጻርካን ዘርካን ሰላም ያሉሽ ለኛ በራለነ የሚሄው ብርሃን ለኛ በራለነ
በድጋሚ እንኳን ለደብረታቦር በዓል በሰላም አደረሳችሁ አደረሰው። እንግዲህ አሁንም ፕሮግራማችን እንደቀጠለ ነው። በመካከላችን መምህር ዳንኤል እዚህ አብረው ይገኛሉ። ከመምህር ጋር ስለ በዓሉ አጠቃላይ ሁኔታ መግለጫ ሊሰጡን ይሆናል። መምህር አድኛም እዚህ አሉ። ስለዚህ ስለ በዓሉ ምን እንደሚመስል ደግሞ እንጨዋወታለን። እንኳን ደህና መጣችሁ በድጋሚ። እንኳን አደረሳችሁ እንደና ቆያችሁ። ድባቡን እንዳዩት ነው እንግዲህ በጣም ደስ ይላል። ቆንጆ ነው አይደል? በጣም ለምን ይችላል መስለኝ ምስቻው ደብረታቦር ላይ ያለ ነው እዚያው። እንኳን አደረሰን በድጋሚ። ዛሬ ደብረታቦር በዓልን ያከበርነ ነው። ስለዚህ አጠቃላይ ደብረታቦር በዓል ላይ መነሳት ያለባቸው ሃይማኖታዊ ባህላዊ ይነገሩ ይሄ ቢታወቅ የሚባሉትም ሁሉ እንድንጫወት እንድናነሳው ነው የተገናኘ ነው። ስለዚህ ስለ አጠቃላይ ስለ ደብረታቦር ይሄ ቢባል የሚባለውን ያው ለመምህር ልስጥና ከሳቸው እንጀምራል። ያው ሁላችሁ እንደምታውቁት ደብረታቦር ድንገት የተከሰተ በዓል አይደለም። ብዙ ትንቢቶች ወደኋላ ምሳሌም ትንቢትም ተስፋም ነበረው። እንግዲህ ከጌታችን ሰው መሆን በፊት ያሉትን ነገሮች በሙሉ ትንቢት፣ ምሳሌ፣ ሱባኤ እንደገና ደግሞ ያው ቀኖናዎች አሉ ማለት የዚህ የዘመን ቁጥሮች ወይም ስሌቶች የዘመን ስሌቶች የምንላቸው ከዚያ አልፈው ደግሞ ተስፋ ናቸው እስከ ጌታችን መምጣት ድረስ ያሉት እና እንግዲህ አባቶቻችን ሲያስተምሩ ምሳሌውንም እሱ ባወቀ መስሎታል፣ ትንቢቱንም እሱ በፈቀደ እሱ ባዘዘ ተናግሮታል በነቢያት አንደበት። ተስፋውንም እሱ ለወደዳቸው አባቶች ተስፋ እንዲያደርጉ ተስፋ አድርጎ ሰጥቷቸዋል። ለዚህ ከቦታው ከደብረታቦር ከሚባለው ታቦር ከሚባለው ደብረታቦር እንግዲህ ታቦር የቦታው ስም ነው። በዛ የተገለጸው ምስጢር በጣም ትልቅ የሃይማኖት የሚስጢር ቴዎሎጂ ምስጢር ስለሆነ በሀገራችን ብዙ ቦታዎች ታቦር እየተባሉ ተጠርተዋል። ትላልቅ ተራሮች ደብረታቦር እየተባሉ ተጠርተዋል። እንግዲህ ያ የዚያን ታሪክ ለማስታወስ ለመዘከር ነው። እና በትንቢትም በተለይ በግልጽ ስሙን ጠርቶ ታቦር ወኤርሜኖን ብሎ ቅዱስ ዳዊት በአንተ ምስጋና ይደሰታሉ ብሎ ዳዊት በደንብ በስም ጠርቶ ተናግሮታል። ከዚያ ውጪ ያው ብዙ ለደብረ ታቦር ዛሬ ለተደረገው ምስጢር ምሳሌ የሚሆኑ በርከት ያሉ በብሉይ ኪዳን የድል ታሪኮች አሉበት፣ የመስዋዕት ታሪኮች አሉበት፣ የመገለጽ የትንቢት ታሪኮች አሉበት እና ያ ሁሉ እንግዲህ ምሳሌነቱ ለዛሬው ነው እና አስቀድሞ እግዚአብሔር ዛሬ የሚሰራውን ምስጢር ለነቢያት ከክርስቶስ በፊት ለነበሩት ነቢያት እና ለአበው ለካህናት ምስጢሩን ገልጾላቸው ነበር። ስለዚህ ያንን መሰረት አድርጎ ትንቢቱን ምሳሌውን እና ተስፋውን መሰረት አድርጎ ጌታ እንግዲህ በሶስቱ ወንጌላውያን ዘንድ በደንብ ተገልጿል። በሉቃስና በማርቆስ በምዕራፍ 9 በማቴዎስ ደግሞ ምዕራፍ 17 ላይ ያው በደንብ ታሪኩ ተገልጿል። ጌታችን ከሐዋርያት ሶስቱን ይዞ ወደ ታቦር ተራራ እንደወጣ ይሄም እንግዲህ ቀደም ሲል ከነበረው ከስድስት ቀን በፊት ከነበሩ ሌሎች ምስጢሮች ጋር የተያያዘ የመረጠበት ምክንያት በተለይ ቅዱስ ጴጥሮስን የመረጠበት ምክንያት ከዚያ በፊት የተደረጉ ሌሎች ተከታታይ ነገሮች ጋር የተገናኘ ነው እና እንግዲህ ዛሬ ያው ዳቦ ሙልሙል እንደምናደርገው 40 ዓመት ሙሉ ከሰማይ ህብስት እያወረደ ህዝቡን የመገበ ያለማቋረጥ በሱ ምክንያት ያው እግዚአብሔር ህዝቡን ነጻ አውጥቶ 40 ዓመት ሙሉ ቀንና ሌሊት ሳያቋርጥ ህዝቡን የመገበ ሙሴ ብዙ ተአምራት በጣም ብዙ ነገር ያደረገ ትልቅ ነቢይ ነው። ህግም የተሰጠው ሲና ተራራ ላይ 40 ቀንና 40 ሌሊት ጾሞ ሁለት ጊዜ 10 ህግጋትን ከእግዚአብሔር በጣቱ ጽፎ የተቀበለ በጣም ትልቅ ነቢይ ነው። ስለዚህ ሙሴን ከነቢያት ኤልያስም እንግዲህ ሙሴ ያን ሁሉ ደግሞ ሰርቶ ያው ሙሴ በአረፍተ ዘመን ሞቷል። ሙሴን ከመቃብር ኤልያስም እንዲህ በጣም ገናና ነቢይ ነው። በጣም በብሉይ ኪዳን ከሚጠሩ ነቢያት ውስጥ ስማቸው፣ ዝናቸው፣ ክብራቸው ገናና ከሚባሉ በኋላም ደግሞ እግዚአብሔር ሞትን ሊያሳየው ስላልፈለገ በእሳት ሰረገላ ወደ ሰማይ የነጠቀው ህያው የሆነ ነቢይ ነው። በህይወት ያለ ነቢይ ነው።
ስለዚህ ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን ሶስቱን ሐዋርያት ደግሞ ካስተያስተማራቸው ካለ እነዚያኞቹ ይመጣል ይወለዳል ያድነናል ብለው ትንቢት ከተናገሩት ምሳሌ ከመሰሉት እነዚህኞቹ ደግሞ በኋላ መጥተዋል ተወልደዋል አድኖናል ብለው ደግሞ የሚናገሩትን ሐዋርያት መርጦ ይዟቸው ሄደዋል በዚያ መካከል ደግሞ ያው እንግዲህ እነሱ የተነጋገሩ ያለ ደግሞ ሌላ ምስክርነት ከሰማይ ተራራው በደመና ተሸፍኖ እግዚአብሔር አብ የሞደው ልጄ እርሱ ነውና እሱን ስሙት የሚል ደግሞ የእግዚአብሔር አብ ድምጽን ደግሞ ሰምተዋል እንግዲህ እነዚህ ነገሮች ታሪኮቹ በሁሉም ወንጌላውያን ዘንድ በሰፊው ተነግረዋል እንግዲህ ዛሬ በቡሄ ወቅት ባህል አድርገን መንፈሳዊ ባህል አድርገን ሙልሙል ዳቦ ጋግረን ጅራፍ በየቦታው ያጮህን መብራት ችቦ ያበራን ደስ የሚል ልብስ ለብሰን የምናከብረው እነዚህን ታሪካዊ ክስተቶች መሰረት አድርገን ነው ነጎድጓዱ በጅራፉ ብርሃኑ በችቦ እንደገና ደግሞ ጻዳ ልብስ ለብሶ ጌታችን በሐዋርያት ፊት መለወጡ ደግሞ በእያንዳንዳችን ህይወት ውስጥ ሁሉ ጊዜ የምናከብረው ነውና ቀድም ደብረታቦር ላይ ያለን ይመስላል ስን ደብረታቦር ሁሉ ጊዜ በህይወታችን ውስጥ የሚያስፈልገን ነገር ነውና አባቶቻችን ቤተክርስቲያንን ደብረታቦር ይሏታል ቤተክርስቲያን ሁሉ ጊዜ ምን ለወጥባት ከኃጢአት ወደ ጽድቅ ከስተት ወደ የተሻለ የተስተካከለ ማንነት ከባርነት ወደ ልጅነት ከሚበሰብስ በስባሽ ፈራሽ ከሆነ ማንነት ወደማይበሰብስ ዘላለማዊነት የምንለወጥባት ደብረታቦራችን ናት። እና ቤተክርስቲያን ሁሉ ጊዜ ቤተክርስቲያን ስንሄድ ደብረታቦርን እያሰብን ሰው ቤተክርስቲያን ከመሄዱ በፊትና ቤተክርስቲያን ከሄደ በኋላ ይለወጣል። ቤተክርስቲያን ሲሄድ ኃጢአቱን እያሰበ ስተቱን እያሰበ ሐዘኑን እያሰበ ህመሙን እያሰበ ነው የሚሄደው ከቤተክርስቲያን ሲመለስ ኃጢአቱን እግዚአብሔር አጥወለት በንስሐ ጸድቆ ሐዘኑን እግዚአብሔር አጽናንቶት ቁስሉን ፈውሶት በደስታ ተለውጦ የሚመጣባት ናትና ቤተክርስቲያን ቅዱስ ጳውሎስ እንደሚለው ከባርነት ወደ ልጅነት የምንለወጥባት ናትና ደብረታቦር ያ ሁኔታ ክስተት የተቀናወነባት ቦታ ናትና በምስራቅ ኦርቶዶክስ ለምሳሌ ቀኑን ትራንስፊግሬሽን ነው የሚሉት ማለት የመለወጥ ጌታችን በፊታቸው እያዩት መለወጡ እያዩት ያ መለወጥ ደግሞ እንግዲህ መለወጥ ብዙ አይነት መለወጥ አለ አንዳንድ መለወጥ ከበጎነት ወደ ክፋት መለወጥ አለ ከጥሩነት ወደ መጥፎነት ከበጎነት ወደ ከትጋት ወደ ሰነፍነት መለወጥ አለ ያ መለወጥ አይደለም ጌታችን በደብረታቦር ያሳየው በጣም ሲያዩት የሚያምር በጣም የሚያስደስት ብርሃናማ የሆነ መለወጥ ነው እና ወደ በጎነት መለወጥን የምናስበት ነው ያ ከሌለ የሰው ልጅ በህይወቱ እስከ ሁለተ ሞቱ ድረስ ሞት እስከሚለውጠን ድረስ በለውጥ ሂደቱ ሁሉ ጊዜ የሚያልፈው በመጨረሻም እንግዲህ ሞት ወይ ወደ ህይወት ወይ ወደ ዘላለማዊ ቅጣት ሰውን ይለውጣል ለዚህ ያ የሚዘከርበት ነው እንግዲህ ምሳሌያዊ ትርጉሙን የጌታችን መለወጥ እና በአጠቃላይ በደብረታቦር የተደረገውን ክስተቱን አጠቃላይ የመለኮት ክብረ መለኮቱ ወይም ደግሞ ስብሐቱ የመለኮት የክብሩ ምስጋና የተገለጸበት ቀን ነው ብለው ነው አባቶቻችን ያስተማሩን ከዚያው ጭ ግን ያው በእያንዳንዱ እዚያ በተከሰተው ክስተት ውስጥ ብዙ ነገሮችን እና ያለናን መምራን አባቶች የቤተ ኦርቶዶክስ ሊቃውንት የቤተ ክርስቲያን የትምርታ ሃይማኖት ምስጢራት በሙሉ በደብረታቦር ተገልጸዋል በደብረታቦር ተምረናቸዋል ይላሉ የመጀመሪያው ትልቁ ነገር እንግዲህ ሃይማኖት ምን ጀምረው ካለው እግዚአብሔር ነው እግዚአብሔር አለ የምንለውን አምላክ አለ የምንለው ነገር ድምጹን ሰምተን ልክ ህፃው እንግዲህ ያው መዝሙሩ ላይ እንደምናየው ማለት ነው ድምጹን ሰማን ብለን እንደምንለው ያው ቅዱስ ያሬድም ያን ብለውታል እና ያ ትልቁ ነገር የኢየሱስን ድምጽ መስማታችን ልጁን በክብረ ትስብእት ማየታችን መንፈስ ቅዱስን በደመና ማየታችን ሃለውተ እግዚአብሔርን ማሳወቂያው ነው ትልቁ እንግዲህ ሃይማኖት የሚጀምረው እግዚአብሔርን ከማመን ነው
كذا قتلوا دمو فرح اغزابير نو اغزابيرن مفراتن انغدي يا دغمو بسوستو حواريات تغلصوال በጣም ከመፍራታቸው በጣም ከማክበራቸው የተነሳ ሶስት ቤት እንስራ አሉ። እንግዲህ ለኛ አላሉ እንግዲህ ሰው ሲያከብር ለኔ አይልም አይደል? እንግዲህ ለካሁን እዚህ መተን አባቶች ጋር ሽማግሌዎቹ አረጋውያን አባቶች ጋር መተን ስናከብር ለኛ ተተን ለሰው ብለን ማክበር እንዳለብንና ሶስት ቤት እንስራ ለኔ ለዮሐንስ ለእንድሪያስ አላለም ያለው አንዱን ላንተ አንዱን ለሙሴ አንዱን ለ ኤልያስ እንስራ አሉ። መብራን እዚህ እንግዲህ ብዙ ርቃቂ አለ። ሙሴ መሆኑን በምን አወቁት? እንግዲህ ሙሴ ከነሱ በፊት 1600 ዓመት በፊት የነበረ ነብይ ነው። በምን አወቁት ሙሴ መሆኑን? ኤልያስ መሆኑን በምን አወቁት ነው ወይስ በተነገረው ታሪክ ኤልያስ በሰረገላ መጣ? ሙሴስ በከሲና ተራራ የተቀበላትን ህግ ይዞ ታያቸው? ይሄ ሌላ ርቃቂ ነው። የትርጓሜው የምርምር ነው። ግን የሆነ ይሁንና ማክበርን ሰውንም እግዚአብሔርንም ማክበርን እግዚአብሔርን ማክበርን ጌታችንን ላንተም ቤት እንስራ ሰውን ማክበርን ደግሞ እግዚአብሔር መርጧቸዋል አክብሯቸዋልና ለነሱም ቤት እንስራ ነው። እንግዲህ ይሄ ፈሪሃ እግዚአብሔር በሰው ውስጥ መኖር እንዳለበት ሃይማኖት የተገለጸበት እንግዲህ እነዚህ በአጠቃላይ መጨረሻ ምስጢረ ሥላሴ የምንለው አብ ወልድ መንፈስ ቅዱስ በተለየ በሶስትነታቸው እንደገና ደግሞ ባንድነት ደግሞ በፈቃድ አንድ ሆኖ የተገለጸበት ምስጢረ ሥላሴ። ምስጢረ ሥጋዌ እንግዲህ ትልቁ ነገር የምስጢረ ሥጋዌ ዋና ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሰው የሆነ አምላክ ነው ብሎ ማመን ነው። ይሄን በግልጽ ከሱ ሳይሆን ከአባቱ ሰማ። ሰው ሆኖ የሚያዩትን ክርስቶስን የሚወደው ልጅ እሱ ነው አላቸው። ይሄ ትልቁ ምስጢር ነውና የሞዶ ልጅ እሱ ነው የኔ ልጅ ነው ሰው የሆነው የኔ ልጅ ነው ብሎ ምስጢረ ሥጋዌን አስትልቁ ነገር አምላክ ሰው ሆነ የምስጢረ ሥጋዌ አምላክ ሰው የሆነበትን ምስጢር በዚሁ ተገለጸ። ምስጢረ ጥምቀትም እንደዚሁ በደብረ ታቦር ተገልጿል። ምክንያቱም ቀደም ሲል እንዳልነው ጥምቀት ማለት የእግዚአብሔር ልጅነት የምናገኝባት ነው። ያቺን የእግዚአብሔር ልጅነት የምናገኝባትን ጸጋ ያገኘ ነው በጌታችን የእግዚአብሔር ልጅ በሆነ ወልድ ዋህድ በሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ለዚህ ያንን እርሱን ስሙት ሲል እርሱን ብንሰማ እርሱን ሰምተን ብንከተል እርሱ የባህሪ ልጅ ነው እኛ የጸጋ ልጆች ሆነን የእግዚአብሔር ልጆች እንሆናለን። እርሱን ስሙት ማለቱ በቃ እንደርሱ ልጆቼ ሁኑ። እሱ የባህሪ ልጅ ነው፣ ብርሃን ዘም ብርሃን፣ አምላክ ዘም አምላክ፣ ባህሪ ዘም ባህሪ የሚወለድ ቅድምና ልጅ በመሆኑ ከአባቱ ሰው በኋላ ተገኘ የማይባል በቅድምና ጥንት ለሌለው ዘመን ከአባቱ ጋር አንድ የሆነ የእግዚአብሔር ልጅ ነው። እኛ ደግሞ ያው መሰረት መነሻ ያለን ፍጻሜያችንን እግዚአብሔር ዘላለማዊ ያደረገን ያንን ልጅነትን የምናገኘው በክርስቶስ መሆኑን እሱን በማመን እና እርሱን በመከተል መሆኑን በምስጢረ ጥምቀት ሌሎችም ጉዳዮች አሉት። ያንን ምስጢረ ቁርባንም እንደዚሁ ከሰማይ የወረደ ህብስት እኔ ነኝ ብሎ ያስተማረን ከዚያ ያንን ደግሞ እሱን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን አባ ጊዮርጊስ ዘጋስጫ ይሄንን ሲገልጹ በደብረ ታቦር የተገለጸው አዳም ባይሳሳት ኖሮ ይኖረው የነበረው ክብር ነው። አምላክ ሥጋን ለብሶ የገለጸልን ክብር ያ በደብረ ታቦር የታየ ጸዳለ ብርሃን አዳም ባይሳሳት ኖሮ ጸበለስን በልቶ ከገነት ባይባረር ኖሮ ያገኘ የነበረው ክብር ነው። ግን አልቀረበትም፣ ምክንያቱም ሰው ሆኖ ያን ክብሩን መለሰለት። ስለዚህ እሱን በማመን ቅዱስ ሥጋውን ክቡር ደሙን በመቀበል ያን ክብር እናገኛለን። ያንን ክብር የምናገኝበት ነው ምስጢረ ቁርባን። የመጨረሻው ትልቁ ዋናው ምስጢር ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታንን በግልጽ ነው እንግዲህ ሙሴን ከመቃብር ጠርቶ ኤልያስን ከብሔረ ሕያዋን ጠርቶ በደብረ ታቦር ካገናኘ የሁሉ አምላክ ሙታን እንደሚነሱ የሙታንን መነሳት ተስፋ እናደርጋለን ብለን የምንለው ሃይማኖት የተረጋገጠበት ነው። በስተመጨረሻም አርቲስቶቻችን ሙልሙላችንን ጋግረን ጨርሰናል ብለዋል። ማ የተሻለ ጋገረ፣ እንዴትስ ነበር ፕሮሰሱ የሚለውን እንጠይቃቸዋለን።
እንዴት ነበር ቆይታ? አንቺ ነበር ቆንጆ ነበር። ማን ነበር ሲያለቅስ ያየው ሰው? እዚህ ጋር አስተንኳኒ ማልቀስ አይታሰብም። አላየሁም። ብዙ ማልቀስ የለም። ግን ምን ፊል እንዳረኩ ታውቂያለሽ? በእውነት የድሮ ማለት እናቶቻችን ልፋታቸውን ግን ዛሬ በእውነት የእውነት አሁን ያው ለሁሉ ራሱ ጭሱ ነው። አሁን ራሱ ያሰቅሳል። በጣም ከባድ ነው። ክብር ለእናቶቻችን። ያ ብቻ አይደለም። እኛ አሁን እንደዚህ ኦፕን ኤር ላይ ነው የምንሰራው። ግልጽ ነው ንፋስ አለ ምናምን። እነሱ በአንድ ኩሽና ውስጥ ሆነው ታፍ ነው ምናምን። በጣም ከባዱን ጊዜ ነው አሳልፈው እዚህ ያደረሱ ማለት ይቻላል። እና ጋግራሽ ታጣላችሁ። እኔ ጀስ ትንሽ አጭስ እንደዚህ ልክ እንደዚህ ሲጋ እኔ በትንሹ ጋግራለሁ። ስለዚህ መጀመሪያ ሽራ ቤልሲስ እኔ መጀመሪያ እኔ ጋግራለሁ። እኔ ማቀስ ይመስለኛል። ስለዚህ ሁሉም በሚባል ሁኔታ የመጀመሪያችሁ ሆኖ ግን ጥሩ ይመስለኛል። እንግዲህ ዳኝነት ውስጥ ባልገባም ጥሩ ይመስለኛል የነበረው ሁኔታ። ከፍታችሁ ደግሞ አሳዩና ዳኞች አሉ ለዳኞች ወስደናል። ቻል እሺ። እነሱ ጨርሰዋል። ዳቧቸውንም ሙሉሙሉ ወጥቷል። ወደ ዳኞቻችን ከሜዳችን ደግሞ ወደ ሁለተኛው ቁጥር እንሄዳለን። እንዴት ነበር ቆይታ? በጣም ቆንጆ ነበር። የእናቶቻችንን ድካም ነው ያየንበት። በጣም ደስ ይል ነበር። በተለይ ማርቲዬ እኔ እናት ከነእንባው ነው ያመጣችሁ። እውነት ብዙ ነገር ነው የተማማርንበት። የመጀመሪያው ህብረትና አንድነት ነው። ሁላችንም የሥራ ክፍል ነበር። ቡሄ ማለት በራ፣ ብርሃን ሆነ፣ ተነጠቀ። ክረምቱ ያ ጭጋጋማ የነበረው እንደናንተ አላረረም። እየረበሽን ጭጋጋማ የነበረው አልፎ ብርሃን መጣ ማለት ነውና የዚህ ተምሳሌት አካል መሆናችን ለሁላችንም ክብር ተሰምቶናል። ነገር ግን ቀደም እንዳለችው እናቶቻችን ያሳለፉትን ምጥ ያሳለፉትን አንድ በጀርባ አንድ በጎን አዝለው ይሄንን ጭስ አዳፍተው በስተመጨረሻ ሙያ ተለክቶ ጥሩ ነሽ አይደለሽም ግምገማም ነበረባት። በባል መመታትም ነበረው በወቅቱና በሰዓቱና የእውነት ምን ያህል ከባድ ፈተና ነው አልፎ እዚህ ላይ ደረሱት የሚለውን ትልቅ አስተምሮትም ነበረ። መልካም በዓል ለሁላችንም ይሁንልን። መልካም የቡሄ በዓል ይሁን ለግሩፓችን። በጣም ለኛ አቅርበዋል። ወንድሞችም እንዲሁ ሲጨፍሩ ነው መጥተዋል። ከእናንተ ከአባቶች ምርቃት ይሻሉ። ከዛ ውጭ ግን ለየት ያለው ነገር ሁለት ቃላይ ነው ያቀረቡት። ይሄ የሆነበት ምክንያት አለው። በተለያየ ባለሙያ የተሰራ ነው። ስለዚህ ሙያችንን ገምግሙልን ሲሉ እንዲህ አቅርበውታል። ዛሬ ባላችሁ ሰላም ነው ሰላም ኩፉን ያዘለ አገራችን ሰላም አሜን። እናንተ እንደምንደረሳችሁ ለመማት አመጋ ሰላም ያድርሳችሁ አሜን። እግዚአብሔር ባርካችሁ ሁሉም እግዚአብሔር ባርክልን። ቢአን ቢኒያምን እግዚአብሔር ባርክ። እንግዲህ የማን ሙያ ቆንጆ ነው የሚለውን መርቁ አባቴ እስቲ። አሜን ብሩክ ነው አሜን። እንግዲህ አባትና እናታችን እድሜና ጤና ይስጣችሁ አሜን። ጤና እናንተ እንጀራ ይጣላችሁ አሜን። ድርጅቱን ያለምንምን ቆርጡ አስቀድሜ እንኳን በደህና በሰላም መጣችሁ። እንኳን ደህና መጣችሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። ውለዱ ክበዱ፣ እድሜ ይስጣችሁ፣ ተባረኩ። ኢትዮጵያ ሰላም ትሁን፣ አገራችን ሰላም ያርግልን። ወንድሜ እንዳሉት ይሄ ልጃችን የተባረከ ልጃችን መጥቶ በበዓላችሁ መካፈሉ ትልቅ ነገር ነው። እግዚአብሔር ይባርከው፣ እሱም እድሜ ይስጠው፣ ይባርክ።
እግዚአብሔር ይስጥልን አባታችንም እግዚአብሔር ይስጥልን እግዚአብሔር ይባርክልን ተባረኩ በክርስትና ውድድር ሁሉም ሰው የሆነ ደረጃ ላይ ሲደርስ ያሸንፋል መጨረስ ነው ዋናው የክርስትና ውድድር አንድ ሰው እንደሩጫ ውድድር ከሁሉም ቀድሞ በልጦ የሚያሸንፍበት ሳይሆን ሁሉም ተወዳዳሪ የሚገባውን ደረጃ አሟልቶ የሚያሸንፍበት ነው ስለዚህ ይሄ ያቀረበልን ውሄ ሙሉ ደረጃውን አሟልቶ ሁሉም ስለመጣ ሁሉም አሸናፊ ነው ያስባል ምን በፈለግ እንግዲህ ማሸናፊ ነው ብሏል ቢኒ ለሀገራችን ለኢትዮጵያ ኬ ለዓለም በሞላ ኬ ይህን ድርጅትም ለመሰረተ ኬ እሾካ ይውጋችሁ እንቅፋት አይንካችሁ እንወዳቸዋለን ያለን እዚ የመጨረሻው ፕሮግራም ላይ ደርሰናል እንግዲህ እንደተመለከታችሁት ወንድ አርቲስቶቻችን የሰበሰቡትን በቁስም በገንዘብም ይዘው የመጡት ነገሮች አሉ እነሱን ደግሞ በመምህር ዳንኤል በኩል ለዶክተር ቢኒያምም እናስረክብ ይሆናል አብራችሁ ስለነበራችሁ እጅግ ከልብ እናመሰግናለን በኔ በኩል እዚ ጋር አበቃለሁ አብራችሁን ስለቆያችሁ ከልብ እናመሰግናለን መልካም በዓል ይሁንላችሁ እንዲሁም እኔን እንደዚህ ያዘነጠኝ አሹ ጥበብ ነው አሹ ጥበብ ከልብ አመሰግናለሁ መልካም በዓል ይሁንላችሁ እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን በጣም አመሰግናለሁ እኔም ያው እነዚህ እንመታቸው ቃዎች እንግዲህ ዳይፐር ነው ዳይፐር ማለት ለመቄዶንያ በዋናነት የሚያስፈልግ ነው ምክንያቱም የመቄዶንያ አብዛኛዎቹ ተገልጋዮች ወይም ነዋሪዎች ወይም የቤተሰብ አባላት አባቶችና እናቶቻችን አብዛኛው አልጋ ቁራኛ ሰዎች ናቸው መቄዶንያ ያሉት ዳይፐር ተጠቃሚ ናቸው በቀን ሁለት ጊዜ ሶስት ጊዜ ዳይፐር የሚለወጥላቸው ናቸው ስለዚህ ይሄ ቃ ለመቄዶንያ በጣም አስፈላጊ ቃ ስለሆነ በጣም አመሰግናችሁ ይሄን ደግሞ መታየቱን በኋላ እናየዋለን ይሄም የመቄዶንያ የተሰጠ ነው በመቄዶንያ በሚረዱ 7500 ሰዎች ስም ከልም 25 ክረንጫፎች ቦታ ባሉ አረጋና አባቶችና እናቶች ስም ሁላችሁንም በጣም አመሰግናለሁ ማክደም ይሄን ፕሮግራም ያስተባበረችው ሁሉ ፕሮግራም ብዙ ደክማ ነው ለዚህ ሁላችሁንም እናንተንም ዛሬ ግዛችሁን ከኛ ጋር በጥሩ እንደሰላሳለፋችሁ ሁላችሁንም በጣም አመሰግናለሁ ሌሎችም ደግሞ እንደነሱ አርያ በመከተል እንድታገዙን የአባቶች ምርቃት ቀላል አይደለምና ያንን ነገር ተመረቃችሁ ትምርት ወመመር እንደተሰጠው እናትና አባታና ክብር የሚለውቃል ለሌሎችም የሚሰራ ረጅም እድሜ እንዲኖር ነው ትልቅ በረከት ስላለው ሁላችሁም በጣም አመሰግናለሁ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ያብጽሐነ አመከ መዮም አሜን ያብጽሐነ አመከ መዮም አመከ መዮም አመከ መዮም አሜን እንደዛሬው ለመቱ ያድርሰን
ላመቱ ያድርሰን ላመቱ ያድርሰን እግዚአብሔር ላመቱ ያድርሰን ላመቱ ያድርሰን እግዚአብሔር ያብጽሐነ አመከመ ዮም ያብጽሐነ አመከመ ዮም አመከመ ዮም አመከመ ዮም